ስፋትም ጥበብ ብቻውን በቂ አይደለም። የልብ ስፋትም ያለበት ዘመን እንደሆነ ያሳያል። ወደ ኋላ ተመልሰን ታሪካችንን سنመረምር ብዙ መፈተሽ ያለብን ነገር እንዳለ ያመለክታል። መጽሐፍቶቹ በብዙ ኪሎ ግራም ይመዘን መጽሐፍት በብራና የተጻፈ በግጽ የተጻፈ መጽሐፍት አይተናል። እንግዲህ ዛሬ እነዚህ መጽሐፍት በእጅ መጽሐፍ ሳይሆን እነዚህ መጽሐፍት ለማንበብ እንኳን ትግስት ምን ያክል እንዳለን መፈተሽ ያስፈልጋል። በድሮ ጊዜ የነበረ ሰው ታሪክን ዕውቀትን እምነትን ያገር ሀብትን በዚያ መንገድ ቆዳ ገፎ አለስልሶ ቀለም ቀልሞ ጽፎ ማኖር ሲችል እኛ ያን አንብበን ለማወቅ እንኳን ያለንን ጉጉትና መሻት ስናይ በብዙ ራሳችን መፈተሽ እንዳለብን ያመለክታል። ነገር ግን ዛሬ ቅሪቶች አይተናል። እዚህ ስፍራ ላይ አባቶች ያባቶቻቸውን ያገራቸውን ታሪክ ለማቆየት ለማሸጋገር ያላቸውን ጉጉትና ፍላጎት እንዲሁም ታማኝነት ለሀገራቸውና ለምነታቸው ያላቸውን ቀናይነት በደንብ የሚያሳይ በውስጡ ጥልቅ ዕውቀት እና ጥበብ ያለበትን ስብዕና ማየት ይችላል። ይሄ በጣም ብዙ ያስተምራል። እንግዲህ ለመላው ለኢትዮጵያ ህዝብ መናገር የምፈልገው ነገር በመጀመሪያ ታሪካችንን መነሻችንን ጅማሯችንን ማወቅ ያስፈልጋል። ለማድነቅም ለመጠበቅም ለመጠቀምም የመጀመሪያው ነገር ማወቅ ነው። ስናቅ እዚያ ውስጥ ያለው የሀብት ጥግ የውቀት ጥግ የጥበብ ጥግ የገባን የተገለጠልን ስለሚሄድ ካወቅን በኋላ ሁለተኛው ዋነኛው ተግባር ማልማት ነው። ይሄ ቦታ እጅግ ውብ የነበረ ቢሆንም ከለውጥ በኋላ ከ2010 ጀምሮ ነው የቤተ ክርስቲያን በአዲስ መልክ የታነጸው። አሁን የምናየው የሚገነባው ላይብረሪ ሙዚየም እጅግ የሚገርም ነው። ይሄ ሁሉ ተራራ ሰው ድንጋይ ተሸክሞ ብረት ተሸክሞ ይሄን የሚያክል ስትራክቸር መገንባት ቀላል ነገር አይደለም። ስናየው ቀላል ይመስላል፣ ስራው ግን ከባድ ነው። እዚህ የሚሰሩ ሰዎች በሳምንት አንዴ እንኳን ወደ ከተማ ለመሄድ ድል አያገኙ። ስራውን ለማየት ስራውን ለመደገፍ በስራው ውስጥ ለመሳተፍ ሲያልቅ ደግሞ ታሪካችን ለማጥናት የተሻለ ስፍራ ስለሚሆን ለዚህ መታደላችንን በትልቅ ክብር ነው እኛ የምናየው። እና የመጀመሪያው ነገር ማወቅ ነው። ሁለተኛው ነገር እና አሁን እየሆነ ያለው ማልማት ነው። ይሄ ቦታ ከማወቅ አልፈን የመጣንበትን መንገድ በትክክል ብናለማው፣ ሙዚየሙን ብናለማው፣ አካባቢውን ብናለማው ከልማት በኋላ የሚመጡ ጥቅሞች አሉ። ያወቀና ያለማ ይጠቀማል። ይሄ ቦታ ብቻውን ለኢትዮጵያን ክብር ይገልጣል፣ የኢትዮጵያን የእምነት ልክ ያሳያል፣ ብዙ ሀብት ያመጣል፣ የሚንቁን እንዲያከብሩን፣ የማያውቁን እንዲያውቁን፣ ለብዙዎች ትምህርት መስጠት የሚችል ጣም ግዙፍ ነገር በውስጡ የያዘ ሲያዩት ያነሰ ይመስል በጣም ትልቅ ሀብት በእምቅነት የያዘ ቦታ ነው እና ሁለተኛው ማልማት ነው። ከዚያ በኋላ መጠቀም ያልኩት ነው የሚመጣው ሶስተኛው። በዚያ ታሪክ፣ በዚያ ጥበብ፣ በዚያ ዕውቀት፣ በዚያ የልብ ስፋት መጠቀም ያስፈልጋል፣ መማር ያስፈልጋል። ትውልድ እዚህ ቦታ መጥቶ ታሪኩን ቢያይ፣ እዚህ ቦታ ያሉትን አባቶች ቢያይ ብዙ ትምህርት የሚቀስም ይመስለኛል። ካወቅን ካለማን ከተጠቀምን በኋላ ግን ማሸጋገር ደግሞ ይጠይቃል። ለትውልድ የሚልቅ የሚያልፍ መሆን አለበት። 700 ዓመት አቆይተዋል ባልተመቸ ሁኔታ አባቶች፣ ሌላ ብዙ መቶ ዓመታት መቆየት እንዲችል አሁን ያለው ትውልድ ደግሞ ማስተካከል፣ ማሳመር፣ ማስዋብ፣ ማሳወቅ ያለበት ይመስለኛል። ኢትዮጵያ ውስጥ በትክክልም የበራለት የገባው የተገለጠለት ተፈጥሮን ያከበረ አምላኩን ያመነ ትውልድ ነበር ማለት ነው። አሁንም የሚያስፈልገን ነገር መንሳፈፍ አይደለም፣ መሬት መርገጥ ነው። ተፈጥሮን ማወቅ፣ ራስን ማወቅ፣ ሀገርን ማወቅ፣ ከባቢን ማወቅ፣ ፈጣሪን መፍራትና መገዛት ነው። እነዚህን ነገሮች በምናውቅበት ጊዜ ያ የነበረው ገናናነትና ትልቅነት በዚያ ደረጃ ብቻ ሳይሆን አሁን ያለውን ዘመን በሚዋጅ ልክ ልንሰራው እንችላለን።
ይሄ ለኛ በጣም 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 ትልቅ ተስፋ ነው። ዳጋ ላይ የሚገነባውን ማየት ለግንባታው ድጋፍ ማድረግ አጼ ፋሲል ቤተ መንግስትን ማደስ ጎርጎራን መልሰን ማደስ እና ለዚህን ታሪክ ማገናኘት መቻላችን ትልቅ እድለኝነት ብዙዎች ለማየት አልታደሉም እንኳን ለመስራት እኛ ለማየትና በሚገነባው ውስጥ ለመሳተፍ እድል ካገኘን እንደ ትልቅ በረከት እንደ ትልቅ ጸጋ ነው የምንወስደው እና ኢትዮጵያውያን በየቦታው የሚያኮራ ሀብት አለን በጣም የሚያስደንቅ ታሪክ አለን የሚገርሙ ሰዎችም አለን ሙሉ ህይወታቸውን ለታሪካቸው ለመታቸው የሰጡ ታማኝ ሰዎችም አሉን በከተማ እንደምንሰማው ብቻ ሳይሆን ሰው የሚወዱ ሰው የሚያከብሩ በፍቅር ሰው የሚቀበሉ ታሪካቸውን በእንክብካቤ የሚይዙ አባቶችም አይተናል ይሄ ሁሉ ትምህርት ስለሆነ ከዚህ ተምረን የላቀውን የተሻለውን ለመስራትና ለማሸጋገር የምንበቃ እንዲያደርገን ከምንናገረው ከምናስበው ባሻገር ሐሳቦቻችን መሬት ነክተው የምናይበትን ተፈጽሞ የምናይበትን ጸጋና የመከናውን ብቃት ፈጣሪ ንሰጠን እንዲያድለን ነው መመኘት መለመን ያለብን እጅግ በጣም ተስፋ የሚሰጥ የሚያስደስት የሚያኮራ ታሪክ ነው ዛሬ ያየነው እንግዲህ ኢትዮጵያ ትልቅ አገር ናት ማትጠገብ በውስጧ ብዙ ያዘች ታሪክ ጠገብ ሀብት ጠገብ አስደናቂ አገር ናት እቺን ድንቅ አገር ዜጎቿ ስለሆን ለማልማት እድል ስላገኘን እድሉም ለመጠቀም ደግሞ ፍላጎት ስላለን ከህዝባችን ጋር ሆነን ፈጣሪያችን እየለመን በታማኝነት በማገልገል የላቀች ኢትዮጵያ ለሚቀጥለው ትውልድ እናሸጋግራለን የሚል ሙሉ ተስፋ አለን ባየነው ተደንቀናል ተደምመናል በዚህ ውስጥ ለመሳተፍ እድል ስላገኘን ፈጣሪያችን እናመሰግናለን በጣም በጣም ደስ የሚል ጊዜን ያሳለፍነው ብዙዎች በማየት የዚህ ደስታ ተካፋይ እንዲሆኑ እጋብዛለሁ አመሰግናለሁ